ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። በዚህ አስተማሪ ቪዲዮ ላይ ብዙ እህቶች በውስጥ መስመር ያናገሩኝ ጥያቄ ነበረ የጠየቁኝ ጥያቄ ነበረ። አንዲት እህት ስፔሻሊ አንድ ወንድ ልጅ ለወሲብ ግንኙነት ወይም ደግሞ ለፍቅር ግንኙነት እንደሚፈልገኝ እንዴት ማወቅ እችላለሁኝ? የፍቅር ጓደኛዬ ብዙ ጊዜ እንደዚህ አይነት ነገሮችን በጣም ያሳስበኛል እና ይህን ነገር እንዴት ማወቅ እችላለሁ የሚል ጥያቄ ነበረ የጠየቀችኝ። እና ይህንን ጥያቄ ደግሞ ብዙ ነገሮችን አይቻለሁኝ ብዙ ጊዜ ማለት ነው። በተለይ በወንዶች ጸባይ ላይ ብዙ ጊዜ ሴቶች ብዙ ጊዜ የሚሸወዱበት፣ ወንዶች ደግሞ ነገሮችን ወደ ሌላ ሁኔታ የሚቀይሩበት እና ትክክለኛ የፍቅር ጊዜ ውስጥ የማይገቡበት ሁኔታዎች አሉና እነዚህን ነገሮች እንዴት ነው ሴቶች ሊረዷቸው የሚችለው? በእንደዚህ አይነት ሁኔታስ የሴት ልጅ ሕይወት እንዴት ይበላሻል? እንደዚህ አይነት አመለካከት ያላቸው ወንዶች ብዙ ጊዜ አስቸጋሪ የሆነ የፍቅር ጊዜን እንዲያሳልፉ ከነሱ ውጪ ምንም አይነት እሳቤ እንዳይኖራቸውና ያንን አይነት ሕይወት እንዲኖሩ የሚፈልጉ አይነት ወንዶች አሉና ሁሉም ወንድ ያው ፐርፌክት ስለማይሆን በፍቅር ግንኙነት ብዙ ጊዜ እንደዚህ አይነት ሁኔታዎች ይፈጠራሉ። አንድ ሴት ልጅ አንድ ጓደኛዋን ወይም ደግሞ የፍቅር ጓደኛዋን እንዴት ለዚህ ሁኔታ ነው የሚፈልጋት ወይስ ለዘላቂ የሆነ የፍቅር ግንኙነት፣ የፍቅር ግንኙነቱ ደግሞ ወደ ትዳር እንዲቀየር የሚፈልግ አይነት ወንድ ነው ወይ የሚለውን ነገር የምትገመገምበት፣ የምታይበት ወይም ደግሞ ቼክ የምታደርግበት ሁኔታ መፍጠር ይኖርባታል ማለት ነው። ከሚያደርገው ነገር ላይ በመነሳት ይህንን ነገር ማስተካከል መቻል ይኖርባታል ማለት ነው። ስለዚህ በዛሬው ቪዲዮ ላይ የምነግራችሁ ሶስት ወሳኝ ነገሮች አሉ። ወንዶች ልጆች አንድን ሴት ልጅ ለወሲብ ግንኙነት ብቻ የሚፈልጓት ከሆነ የሚያደርጓቸው ወሳኝ ነገሮች አሉ። እነዚህ ወሳኝ ነገሮች በሴቷ ሕይወት ላይ ብዙ ችግሮችን ይፈጥራሉ ካልተገነዘቡት፣ ይህንን ነገር ካላዩትና ያለውን ነገር በሰዓቱ ማስተካከል የማይችሉ ከሆነ ጊዜያቸውን፣ ሕይወታቸውን የሚበላሽ ይሆናል ማለት ነው። ስለዚህ ይህንን ትምህርት ለሌሎች እህቶች እያስተላለፋችሁልኝ፣ ሼር እያደረጋችሁልኝ ሌሎች እህቶችም እንዲማሩበት እንደዚህ አይነት ህይወት ውስጥ ያሉ ሴቶች በእንደዚህ አይነት የወንድ ልጅ ጸባይ እንዳይቸገሩ ወይም ደግሞ ህይወታቸው እንዳይበላሽ የማድረግ ኃላፊነቱን ሰጥቻችኋለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ምክንያቱም ይህ ዩቲዩብ ቻናል በጣም የምትማሩበት ቻናል ስለሆነ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ በመጀመሪያ ደረጃ ላይ የማየው ነገር ምንድን ነው? በቅርቡ ላሉ አንደኛውና ዋነኛው ነገር በቅርቡ ላሉ ሰዎች ወይም ደግሞ ጓደኞቹ ሊሆኑ ይችላል፣ ቤተሰቦቹ ሊሆኑ ይችላሉ፣ ወንድም እህቱ ሊሆኑ ይችላሉ። በቅርቡ ላሉ ሰዎች የፍቅር ጓደኛውን ሊያስተዋውቃት አይችልም። ወይም ደግሞ ይሄንን የፍቅር ግንኙነቱን ወደ ሌላ ሁኔታ አስቦት ከሆነ ማንም ሰው ስለዚህ ግንኙነቱ እንዲያውቅ አይፈልግም። በሚያደርጋቸው ነገሮች ኮምፕሊትሊ ማለት ነው የሚያደርጋቸው ነገሮች ማንም ሰው ሳያውቅበት ነገሮችን ከእሷ ጋር ማድረግና መፈጸም የሚችልበትን ሁኔታን ያመቻቻል። ምንም አይነት የወደፊት አይነት ከእሷ ጋር ምንም አይነት እቅድ ከሌለው ኢቭን ኢፍ ለጓደኞቹ እንኳን እንዲያውቁ አያደርግም እና ይሄ ነገር ይፈጠራል ማለት ነው። ብዙ ጊዜ ወንዶች ላይ እንደዚህ አይነት ህሳቤ ካላቸው አንድ ሴት ልጅ ላይ እንደዚህ አይነት ሀሳብ የሚያስቡ ከሆነ ይሄ ነገር አያደርጉም ማለት ነው። ወይም ደግሞ ለቤተሰቦቻቸው፣ ለጓደኞቻቸው፣ በቅርባቸው ላሉ ሰዎች አያስተዋውቋትም ማለት ነው። እንደዚህ አይነት ነገር ይፈጠራል ማለት ነው። ሌላኛውና ሁለተኛው ነገር ዋነኛው ነገር ምንድን ነው? ከዚህ በፊትም እንደነገርኳችሁ ፊዚካል አትራክሽን ብቻ ነው ያለው ከዛች ልጅ ጋር። ፊዚካሊ አይቷታል፣ አቋሟን አይቶ ወይም መልኳን ብቻ አይቶ ያለው ሁኔታ ለግንኙነት ለወሲብ የምትመች አይነት ሴት ብሎ በማሰብ ፊዚካሊ ብቻ አትራክት አድርገው ከዛች ልጅ ጋር ግንኙነት ማድረግና ወሲብ መፈጸም ብቻ ነው በውስጡና በጭንቅላቱ ሊኖር የሚችለው ማለት ነው። እንደዚህ አይነት እሳቤን የሚያገኘው ማለት ነው። በግንኙነት ወቅት ግንኙነት ካደረጉ በኋላ
በኋላ ከሷ ጋር የሚፈጠረውን ጊዜ ምንም አይነት ግድ አይሰጠውም። ወይም ደግሞ ከሷ ጋር ከግንኙነት ካደረጉ በኋላ ወሲብ ከፈጸሙ በኋላ ከሷ ጋር ማሳለፍ የሚኖርበት ፍቅርን ሊሰጣጡ የሚችሉበት ብዙ ነገሮችን ሊያወሩበት የሚችሉበት ነገር አይኖርም ማለት ነው። ስለዚህ እንደዚህ አይነት ነገሮችን ያደርጋል ማለት ነው። ቁርስ መብላት ሊሆን ይችላል፣ ከሷ ጋር ወክ ማድረግ ሊሆን ይችላል። እንደዚህ አይነት ነገሮችን አይፈልጋቸውም። ምክንያቱም ያቺን ሴት ልጅ ፊዚካሊ ብቻ ነው አትራክት ያደረገችው። ያቺን ሴት ለትዳር አይፈልጋትም፣ ወይም ደግሞ ለወደፊት ከእሷ ጋር ምንም አይነት ግንኙነት እንዳይኖረው ይፈልጋል ማለት ነው። ቀደምም እንደነገርኳችሁ በቅርቡ ያሉ ሰዎችን ባለማስተዋወቅ እንደዚህ አይነት ነገሮችን ያደርጋል ማለት ነው። ያ ወንድ ልጅ የሚፈልጋት ለግንኙነት ብቻ ከሆነ ከግንኙነት በኋላ ምንም አይነት ጊዜዎችን ከእሷ ጋር ማባከን ወይም ደግሞ ከእሷ ጋር ማጥፋት አይፈልግም ማለት ነው። ወዲያው ግንኙነት ከፈጸመ በኋላ ወደ ቤት መሄድ ሊሆን ይችላል፣ ወደ ስራ መሄድ ሊሆን ይችላል። ምንም አይነት ነገሮችን ሳይላት ከእሷ ጋር ያለውን ጊዜ ብቻ አሳልፏል። ከዛ በኋላ ምንም አይነት እንትን አይኖረውም ማለት ነው። ምንም አይነት ፍላጎት አይኖረውም። ከእሷ ጋር ማጥፋት የሚፈልገው አይነት ጊዜ እንዲኖር አይፈልግም ማለት ነው። ስለዚህ ይሄ ዋነኛውና ትልቁ ነገር ልትገነዘብ አንድ ሴት ልጅ እንደዚህ አይነት ሁኔታ ውስጥ ስትሆን ልትገነዘብ የሚገባት አንደኛውና ዋነኛው ነገር ነው ማለት ነው። ሌላኛው ነገር ምንድን ነው? ሶስተኛውና ሌላኛው ነገር ከእሷ ጋር ምንም አይነት እቅድን አያወጣም። አብረው ሆኖ በሚያወሩበት ሰዓት ሊሆን ይችላል፣ ወደፊት እንደዚህ ማድረግ አለብን፣ እንደዚህ እንደዚህ እናደርግ፣ ይህንን ነገር እናደርጋለን፣ ከዛ እንጋባለን፣ እንደዚህ እናደርጋለን የሚል አይነት ምንም አይነት እቅድ ማውጣትም አይፈልግም። እንደዚህ አይነት እቅድም ስታወራ ወይ ሊያስቀይሳት ይፈልጋል፣ ወይ የሆነ ነገር በዛ ነገር ሌላ ነገር ሊያወራት ይፈልጋል። እንደዚህ አይነት ነገር በጭራሽ አያደርግም። ለግንኙነት ወይም ለወሲብ የሚፈልጋት ከሆነ አንድ ሴት ልጅ እንደዚህ አይነት እቅዶችን በምታነሳበት ሰዓት ወይ ያንን የምታወራውን ነገር ወደ ሌላ ነገር ያዞረውና ሌላ ነገሮችን እንዲያወራ ይገደዳል፣ ወይም ደግሞ ምንም አይነት እቅዶችን ከእሷ ጋር ምንም እቅድ ሊያወጣ አይችልም ማለት ነው። በተጨማሪ ደግሞ ስልክ በምትደውልበት ሰዓት ተገናኝተው ወሲብ የሚፈጽሙበትን ሁኔታ ሙሉ በሙሉ ያመቻቻል ማለት ነው። ያ የሚሆነው ደግሞ ምንም እንኳን በስራ ጫና ቢኖርበትም እንኳን ምንም እንኳን ቢዚ በሚሆን ሰዓት ላግኝህና ከአንተ ጋር እንደዚህ አይነት ምሽቶችን ማሳለፍ ፈልጋለሁ፣ ዛሬ ለምን አብረን አናድርም የሚል አይነት ጥያቄ ከእሷ በኩል ሲመጣለት ከዚህ በፊት ለአብረው ወክ ለማድረግ ሊሆን ይችላል፣ ልታወራ የምትፈልገው ኖሮ ስትደውለት ሊሆን ይችላል፣ ስራ ላይ ነኝ፣ ቢዚ ነኝ፣ እንደዚ አይመቸኝም ብሎ እየቆየ ግን እንደዚ አይነት ጥያቄ በምትጠይቀው ሰዓት ምንም እንኳን ቢዚ ቢሆንም እንኳን ያንን ነገር አመቻችቶ ሰዓቱን አመቻችቶ ከእሷ ጋር ግንኙነት ለማድረግ ወሲብ ለመፈጸም ነገሮችን ያመቻቻል ማለት ነው። ይሄ ትልቅ ኢንዲኬሽን ነው። አንድ ወንድ ልጅ ለወሲብ ብቻ የሚፈልጋት ከሆነ አንድን ሴት ልጅ እነዚህ አይነት ምልክቶችን ታይበታለች ማለት ነው። በተለይ በተለይ ደግሞ ምክንያት እያበዛ ከዚህ በፊት ለእሷ በቁም ነገር ለምትፈልገው ነገር ምክንያት የሚያበዛ ከሆነ ለወሲብ በምትፈልገው ሰዓት እንደዚህ እንደዚህ እናደርግ የሚል ጥያቄ በምታቀርብለት ሰዓት ቢዚ ቢሆንም እንኳን ያንን ነገር ለማመቻቸት ይሞክራል ማለት ነው። እነዚህ የነገርኳችሁ ነገሮች ካያችሁ እባካችሁ እህቶቼ ተጠንቀቁ። ህይወታችሁን ላለማበላሸት ሞክሩ። ብዙ ፈተናዎችን በመፈተን ነገሮችን ማስተካከል የምትችሉበት ሁኔታን መፈለግ ይኖርባችኋል ማለት ነው። እንግዲህ በጣም እንደተማራችሁበት ተስፋ አደርጋለሁኝ። በቀጣይ አስተማሪ ቪዲዮ እንገናኛለን። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ እያልኩኝ ሀሳብ አስተያየታችሁን እባካችሁ ኮሜንት ላይ አስቀምጡልኝ። ላይክ እያደረጋችሁ ሼር እያደረጋችሁ ከወደዳችሁት ላይክ አድርጉ፣ ካልወደዳችሁት ደግሞ ዲስላይክ እያደረጋችሁ እኔም ነገሮችን እንዳስተካክልና እንዲሰራላችሁ የምትፈልጉትን ቪዲዮ እባካችሁ ኮሜንት ላይ አስቀምጡልኝ። ማንኛውንም ሀሳብ አስተያየት ኔጌቲቭ ሊሆን ይችላል፣ ፖዘቲቭ ሊሆን ይችላል፣ እባካችሁ አስቀምጡልኝ። ምንም አይነት ሀሳብ አስተያየት እኔን ስለሚገነባኝ ማለት ነው። ከእናንተ ሀሳብ አስተያየቶችን እፈልጋለሁኝ። እንዲሰራላችሁ የምትፈልጉትን ቪዲዮ ልትነግሩኝ ትችላላችሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።